አዲስ አበባ ለምን ተተኪ ከተሞች አይከተሙላትም? የዛሬው የኢትዮጵያ ኬብል ቴሌቪዥን በስፋት በትንታኔ የምንመለከተው ርዕሰ ጉዳይ ነው። ያንድ ሀገር ዋና ከተማ በአገሪቱ ካሉት ሌሎች ከተሞች ከሚመሩባቸው መንገዶች በተለየም በምን አይነት አስተዳደር መተዳደር አለበት? ዋና ከተማዋ አካባቢያዊ የሆነም ራስን በራስ የማስተዳደር ስልጣን አላትስ ወይ? አካባቢያዊ ራስን የማስተዳደር መብት ባለበት ሁኔታስ እንዴት የብሔራዊ ጥቅም ሊጠበቅለት ይችላል? የዋና ከተማዋ ነዋሪዎቹ በሀገሪቱም አጠቃላይ የፖለቲካ ስርዓት ውስጥ ከሌሎች የሀገሪቱ ክፍል ነዋሪዎች እኩል የሆነ ውክልናስ አግኝተዋል ወይ? ዋና ከተማዋም ከሌሎች የሀገሪቱ ከተሞች የተለየ የደህንነት ወይም የፖሊስ ኃይል ተበጅቶላታልስ ወይ? ካላት ማን ነው ደሞዝ የሚከፍላቸው የሚሉና ሌሎችንም ዘርፈ ብዙ ጥያቄዎችን የኢትዮጵያ ኬብል ቴሌቪዥን እያነሳም ትንታኔውን እንዲህ ይቀጥላል። የከተማ አስተዳደር አጠቃላይ ገጽታና ሁኔታም የብሔራዊ ጥቅም ትርጓሜ፣ የዋና ከተሞች የገንዘብ አቅም፣ ራሱን የቻለ ብሔራዊ መንግስቱ አካባቢያዊ አገልግሎቶችን መስጠት የኢትዮጵያ ኬብል ቴሌቪዥን ዋና ከተሞችን በተመለከተ ጥያቄዎችን እያነሳም ሞግቱን ይቀጥላል። አዲስ አበባ ለምን ተተኪ ከተሞች አይከተሙላትም? የዛሬው የኢትዮጵያ ኬብል ቴሌቪዥን በስፋት በትንታኔ የምንመለከተው ርዕሰ ጉዳይ ነው። በዓለማችን ላይ ከጥንት ጀምረው እስካሁን ድረስ ረጅም እድሜን ካስቆጠሩ የሀገራት ዋና ከተሞች መካከል የሶሪያዋ ደማስቆን ማንም አይቀድማትም። 11 ሺህ ዓመታት ደግሞ እድሜዋ ነው። አሁን በዜጎቿ መካከል በተፈጠረው የእርስ በርስ ግጭት እንዳልነበረች ሁና ትፈራርስ እንጂ በ2008 የአረብ ሀገራት የባህል ዋና ከተማ በመሆንም መመረጧ ይታወሳል። ደማስቆም የሶሪያ ዋና ከተማ ለመሆን የበቃችው ለብዙ ዘመናት ዋና ከተማ ሆና የቆየችው አሊፖ ከተማ በህዝቦቿ የእርስ በርስ ግጭት ምክንያት መሪነቷን ማስጠበቅ ሳትችል በመቅረቷ ነው። ደማስቆ የስልጣኔን ብርት፣ የብዙ ህዝቦች የሐሳብና የጥበብ መፍለቂያም፣ የህዝቦች የግንኙነት ሚዛን የተጠበቀባት ከተማ መሆኗም ጭምር ይህን ያህል ጊዜ በዋና ከተማነት እንድትቆይ በምክንያትነት ይወሳል። ሌላዋ በዓለማችን ረጅም እድሜን ያስቆጠረችው ዋና ከተማ ደግሞ የፍልስፍናና የምዕራባውያን ስልጣኔ የውልደት ቦታ የሆነችው አቴንስ ናት። አቴንስ እንደ ታሪክ ተመራማሪዎች መረጃ ከሆነም 7000 ዓመታትን የግሪክ ዋና ከተማ በመሆን ቆይታለች። የተረጋጋም የፖለቲካ አስተዳደር፣ የጋራ ታሪክ፣ የህዝቦች በሐሳብ ላይ የተመሰረተ ግንኙነት ያላት ድንቅ ከተማ መሆኗም ይነገርላታል። በካናዳ ኩዊንስ ዩኒቨርሲቲ በፖለቲካው ዘርፍ ተባባሪ ፕሮፌሰር የሆነው ዴቪድ ጎርደን በ1998 ዓ ም ወይም በ2006 እንደ አውሮፓውያን አቆጣጠር የ20ኛው መቶ ክፍለ ዘመን ዋና ከተሞች እቅድ በሚል ርዕስ ባዘጋጀው መጽሐፉ ላይ 7 አይነት የዋና ከተሞች ፖለቲካዊና አስተዳደራዊ ገጽታዎችን አስቀምጧል። በዋናነት 3ቱ ላይ የኢትዮጵያ ኬብል ቴሌቪዥን ትኩረቱን አድርጎም ትንታኔውን አቅርቧል። ባለብዙ ተግባር ወይም ዘርፈ ብዙ ዋና ከተሞች። እነዚህ ከተሞች በብሔራዊ ደረጃ በጣም ከፍተኛ የሆኑ ኢኮኖሚያዊ፣ ማህበራዊና ባህላዊ ሁነቶችን የሚያስተናግዱና የሚከወንባቸው ከተሞች ናቸው። ለንደን፣ ፓሪስ፣ የስፔኗ ማድሪድ፣ ስቶክሆልም፣ ሞስኮና በርሊን ደግሞ በዚህ ስር ይጠቀሳሉ። ዓለም አቀፍ ዋና ከተሞች። እነዚህ ከተሞች ደግሞ ለየት ባለ መልኩ ዓለም አቀፍ ገጽታን የተላበሱ፣ ዘርፈ ብዙ ተግባራት የሚከናወንባቸው ወይም ሁነቶችን በዓለም አቀፍ ደረጃ የሚያስተናግዱ ሲሆኑ ከብሔራዊ ኃላፊነታቸው ባለፈም ዓለም አቀፋዊ ሚናቸውና አስተዋጽኦአቸው እየጎላ ነው። ለንደንና ቶኪዮ ደግሞ
በዚህ ስር ይካተታሉ። በሶስተኛ ደረጃነት የተቀመጠው የፖለቲካዊ ጉዳዮች ዋና ከተሞች ነው። እነዚህ ዋና ከተሞች ደግሞ በብሔራዊ መንግስቱ ዋና ከተማነት ወይም መቀመጫነት የሚያገለግሉና ከፖለቲካዊ ተግባራቸው ውጭ ሌሎች ተግባራት ላይ ብዙም ትኩረት ሳይሰጡ የሚከተሙ ናቸው። ዋሽንግተን ዲሲ፣ ኦቶዋ፣ ካምቤራ፣ ብራዚሊያ ከብዙዎቹ ጥቂቶቹ ናቸው። በጆርጅ ዋሽንግተን ዩኒቨርሲቲ በመምህርነት የሚያገለግሉት ፕሮፌሰር ሃልዋልማንና ጓደኞቹም ዋና ከተሞችና ብሔራዊ መንግስታቸው The Capital Cities and Their National Governments በሚል ርዕስ በሰኔ ወር 2007 እንደ አውሮፓውያን አቆጣጠር ባዘጋጁት ጽሑፍ ላይ 8 ቁልፍ የሆኑ ብሔራዊ መንግስቱና ዋና ከተማ ግንኙነት ጋር በተያያዘ የሚነሱ ጉዳዮችን አስቀምጠዋል። የከተማ አስተዳደር አጠቃላይ ገጽታና ሁኔታም፣ የብሔራዊ ጥቅም ትርጓሜ፣ የዋና ከተሞች የገንዘብ አቅም፣ ራሱን የቻለ አካባቢያዊ አስተዳደር፣ አካባቢያዊ በጀትን በራስ ማስተዳደር፣ የዜጎች በአካባቢያቸው ራስን የማስተዳደር መብት፣ ከብሔራዊ መንግስቱ ጫና የተላቀቀ አስተዳደርና ለብሔራዊ መንግስቱ አካባቢያዊ አገልግሎቶችን መስጠት የተመለከቱ ናቸው። ከነዚህ 8 ቁልፍ ጉዳዮች በመነሳት የኢትዮጵያ ኬብል ቴሌቪዥን ዋና ከተሞችን በተመለከተ ጥያቄዎችን እያነሳ ሞግቱን ይቀጥላል። ያንድ ሀገር ዋና ከተማ በአገሪቱ ካሉት ሌሎች ከተሞች ከሚመሩባቸው መንገዶች በተለየም በምን አይነት አስተዳደር መተዳደር አለበት? ዋና ከተማዋ የብሔራዊ መንግስቱ መቀመጫ እንደመሆኗ እንዴት ብሔራዊ ጥቅም የሚለው ጉዳይ በብሔራዊ ደረጃ ሊተረጎም ይችላል? በከተማዋ ተለይተው የተሰጡና ጥበቃ የሚደረግላቸው ቦታዎች ሳሉ ወይስ ሁልጊዜ በአካባቢያዊ አስተዳደር ቁጥጥር ስር? በአካባቢያዊ አስተዳደር ቁጥጥር ስር ያሉትስ የትኞቹ ናቸው? እንዴትስ ይተዳደራሉ? የብሔራዊ መንግስቱ በዋና ከተማነት ለምታገለግለው ምን ያህል ካሳም ወይም ምን ያህል ክፍያ ይፈጽማል? የገንዘብ ወይም የበጀት ድጋፍ ምን ያህል ነው? በአካባቢያዊ አስተዳደር ንብረቶች ላይ ግብር የሚጣል ከሆነም በብሔራዊ ደረጃስ እንዴት ይደረግ? እንዴትና በምን አይነት መንገድ ነው የፌዴራል መንግስት ለዋና ከተማዋ የገንዘብ ድጋፍ የሚያደርገው? ዋና ከተማዋ አካባቢያዊ የሆነም ራስን በራስ የማስተዳደር ስልጣን አላትስ ወይ? ራስን ማስተዳደር ገደቡስ እንዴት ይገለጻል? አካባቢያዊ ራስን የማስተዳደር መብት ባለበት ሁኔታስ እንዴት የብሔራዊ ጥቅም ሊጠበቅለት ይችላል? ዋና ከተማዋ አካባቢያዊ የሆነም የራስ አስተዳደር የበጀት ወይም የገንዘብ አቅም አላቸውስ ወይ? በወጭና ግብር ጉዳዮችስ ያለ ብሔራዊ መንግስቱ ጣልቃ ገብነት በራሳቸው መወሰን ይችላሉ ወይ? በዋና ከተማይቱ ውስጥ ያሉ ነዋሪዎች በራሳቸው አካባቢያዊ አስተዳደር ጉዳዮች ሙሉ የመምረጥ መብት አላቸውስ ወይ? የዋና ከተማዋ ነዋሪዎቹ በሀገሪቱ አጠቃላይ የፖለቲካ ስርዓት ውስጥ ከሌሎች የሀገሪቱ ክፍል ነዋሪዎች እኩል የሆነ ውክልናስ አግኝተዋል ወይ? ዋና ከተማዋም ከሌሎች የሀገሪቱ ከተሞች የተለየ የደህንነት ወይም የፖሊስ ኃይል ተበጅቶላታልስ ወይ? ካላት ማነው ደሞዝ የሚከፍላቸው? በዋና ከተማዋ ያለው የደህንነትና የፖሊስ ኃይል አወቃቀርና ደረጃጀት ከሌሎች ከተሞች ጋር ተመሳሳይ ነው ወይስ የተለየ መዋቅር ተበጅቶለታል? የደህንነቱ ወይም የፖሊስ ከፍተኛ አመራሮች ማን ነው የሚሾማቸው? ለማንስ ነው ተጠሪነታቸው? የሚሉናም ሌሎችንም ዘርፈ ብዙ ጥያቄዎችን የኢትዮጵያ ኬብል ቴሌቪዥን እያነሳም ትንታኔውን እንዲህ ይቀጥላል። አብዛኞቹ በፌዴራል ስርዓት የሚመሩ ሀሳቸውን በራሳቸው ለማስተዳደር ባላቸው ጽኑ ፍላጎት የተነሳ እንደሆነ ብዙ ጊዜም ሀሳቦች ይቀርቡበታል። የፌዴራል የመንግስት አወቃቀርን የሚከተሉ ላይ መንግስትና
ከአካባቢያዊ አስተዳደር ጋር ተያይዞ ስለሚፈጠሩ ግጭቶች በሚል ርዕስ ያሰፈረ ጽሑፍ ላይ የሀገራት ዋና ከተሞች እንደ መንግስት ፖለቲካዊ አስተዳደራዊ ግንኙነታቸው ደረጃ በአራት ከፍለው አስቀምጧቸዋል። ናሪስና ጓደኞቹ ባራት ከከፈሏቸው ጉዳዮች ከኛ ነባራዊ ሁኔታ አቋያም በፌደራል ስርዓት ስር ስራሉ 3 የዋና ከተማ አይነቶች በዝርዝር ጥንካሬያቸውንና ድክመቶቻቸውን የኢትዮጵያ ኬብል ቴሌቪዥን በጥልቀት ተመልክቷል። ቀዳሚ ያደረግነው በፌደራል መንግስቱ አስተዳደር ስልጣን በቻርተር የሚመሩ ዋና ከተሞችን ይሆናል። አብዛኞቹ በፌደራል ስርዓት የሚተዳደሩ ሀገራት ዋና ከተማቸውን በፌደራሉ መንግስት አስፈጻሚዎች ስልጣን አስተዳዳሪነት እንዲመሩ ያደረጉ ናቸው። ለምሳሌ ዋሽንግተን ዲሲ፣ በአውስትራሊያ የአውስትራሊያዋ ካምቤራ፣ የሜክሲኮ ሲቲዋ ሜክሲኮም፣ የቬኔዙዌላ ካራካስ፣ የህንዷ ኒው ዴልሂ፣ የፓኪስታኗ ኢስላማባድ፣ የናይጄሪያዋ አቡጃና የኢትዮጵያዋ አዲስ አበባም በዚህ አይነት የዋና ከተማነት አወቃቀር ወይም አስተዳደር ከሚመሩት መካከል ይቀመጣሉ። ከዚህ የዋና ከተማነት አወቃቀር ወይም አመሰራረት ጥቅሞች መካከል ለፌደራል መንግስቱ የዋና ከተማዋን ጉዳይ በበቂ ሁኔታ እቅድ ለማቀድና እድገቷን ለመቆጣጠር ያስችለዋል። ምክንያቱም ከፌደራሉ መንግስት ቀጥተኛ ድጋፍ ያገኛሉና። በማንኛውም የፌደራሉ አባል ግዛቶች ወይም ክፍለ ሀገሮች ጥገኛ መሆን ከጉዳቶች መካከል የሚጠቀሱ ናቸው። ሁሉም እንዲህ አይነት የዋና ከተማ አወቃቀር በሚከተሉ ሀገራት ባይሆንም በህዝብ የተመረጠም አካባቢያዊ አስተዳደርም አይኖራቸውም። በህዝቡ ቁጥር ልክ በምርጫ በህዝብ ተወካዮች ምክር ቤትም ሆነ በፌደራል ተቋማት ደረጃ የራስ የምትላቸው ተወካዮች ላይኖራቸው ይችላል። ነገር ግን እንደ ካራካስ፣ ሜክሲኮ ሲቲ እና ኒው ዴልሂ ያሉ ዋና ከተሞች በከፊል ራሳቸውን የሚያስተዳድሩበት ሁኔታ ተፈጥሮላቸዋል። ይሁን እንጂ እንዲህ አይነት ከፊል አስተዳደር በተለይ የተለያዩ የፖለቲካ ፓርቲዎች አንዱ የፌደራሉን ሌላው ደግሞ የአካባቢው ምክር ቤቶችን ካሸነፈም ከፍተኛ ችግር ይዞ ሊመጣ ይችላል። በዚህ አይነት አስተዳደራዊ ሁኔታ ውስጥ ያሉ ዋና ከተሞች ከመጀመሪያውኑ በቂ የሆነ ግዛቶች ከሌላቸው ከከተማው ህዝብ ብዛት ጋርና የመስፋት ፍላጎት ጋር በተያያዘም የፌደራሉ ስርዓት አባል ከሆኑት ክፍለ ሀገር ወይም ክፍለ ሀገሮች ጋር ግጭት ወይም ችግር ሊፈጠር ይችላል። ከዚህ ጋር በተያያዘም ከፍተኛ ችግር ውስጥ የገቡ ዋና ከተሞች የአርጀንቲናዋ ቦነስ አይረስ፣ የቬኔዙዌላዋ ካራካስ፣ የሜክሲኮዋ ሜክሲኮ ሲቲም፣ የኛዋ ኢትዮጵያም አዲስ አበባና የዩናይትድ ስቴትስ ኦፍ አሜሪካዋ ዋሽንግተን ዲሲም ተጠቃሾች ናቸው። በተለይ እንዲህ አይነት ችግር ሲያጋጥም ዋናው መሰረቱ ህገ መንግስታዊ ነው። ማለትም በህገ መንግስቱ የእያንዳንዱ ክፍለ ሀገርም ሆነም የዋና ከተማው ድንበር ተለይቶ መቀመጥ የግድ ይላል። የወሰን ወይም የድንበር ለውጥ ካልሆነም ደግሞ ማስፋፊያ ሲደረግ ህገ መንግስታዊ ማሻሻያ ማድረግ የግድ አስፈላጊ ነው። ግን ይህንን በቀላሉ ማስፈጸም በጣም አስቸጋሪ በመሆኑ ችግሮች እየተዛዘሉ ይቀጥላሉ። ይህ ደግሞ የራስን አካባቢያዊ ዲሞክራሲያዊ አስተዳደርና ተጠያቂነትን እጥረት በእጅጉ ይፈጥራል። በበጀት ራስን የማስተዳደር ሁኔታም የተገደበም እንዲሆን ያደርገዋል። አሁን ደግሞ የሙሉ ክፍለ ሀገርነት ስልጣን ያላቸውን ዋና ከተሞች እንመለከታለን። በአንዳንድ የፌደራል ስርዓት በሚከተሉ ሀገራት ዋና ከተሞቻቸውን የሙሉ ክፍለ ሀገርነት ስልጣን በመስጠት ይመሰርቷቸዋል። በዚህ ከሚታወቁት መካከል የኦስትሪያዋ ቬናም፣ የሩሲያዋ ሞስኮ፣ የጀርመኗ በርሊን ከ1990ዎቹ እንደ አውሮፓውያን አቆጣጠር ጀምሮ እንዲሁም የቤልጅየሟ ብራሰልስ ከተማም በሀገራቱ ውስጥ የክፍለ ሀገርነት ስልጣን የተሰጣቸው ዋና ከተሞች ናቸው። ከዋና ከተሞች ውጭ የፌደራሉ ሀገራት ለትላልቅ ከተሞቻቸው የክፍለ ሀገርነት ስልጣን ሰጥተዋቸው ራሳቸውን እንዲያስተዳድሩ ያደረጉ ሀገራትም አሉ። ከነዚህ ሀገራት መካከልም ጀርመን ለብሬመንና ሃምቡርግ ከተሞች እንዲሁም ሩሲያ ለሴንት ፒተርስበርግ ከተማ የሰጡት ተጠቃሽ ነው።
ከዚህ የዋና ከተማነት አወቃቀር ወይም አመሰራረት ጥቅሞች መካከለም እንደማንኛውም የሀገሪቱ ክፍለ ሀገሮቹ መንግስታት ሙሉ በሙሉ ራስን በራስ የማስተዳደር ነጻነት ያጎናጽፋል። የፌደራል ዋና ከተማ በዙሪያዋ ከሚገኙት አንድ ወይም ከዚያ በላይ ክፍለ ሀገራት ተጽኖ የተላቀቁ እንዲሆን ያደርጋል። የፌደራል መንግስቱ በከተማው ያለው ተጽኖ በእጅጉ ይቀንሳል። አካባቢያዊ አስተዳደርን ከክልላዊ አስተዳደር ጋር ጥምረት ማከናወናቸው ደግሞ ይበልጥ ነጻነት እንደሚሰጣቸው በተግባር የታየ ጉዳይ ነው። ይሁን እንጂ እንዲህ አይነት አወቃቀር የሚከተሉ ዋና ከተሞች የራሱ የሆነ ጉዳትም ያስተናግዳሉ። ከዚህም መካከል ጥቂቶቹም ዋና ከተሞቹ በባህሪያቸው ወይም ባፈጣጠራቸው በስፋትም በህዝብ ብዛትም ትንሽ እንደመሆናቸው መጠን የገንዘብ አቅማቸውም በዚያው ልክ ሊያንስ ይችላል። ምክንያቱም በህገ መንግስቱ ልክ እንደ ሌሎች የፌደራሉ አባል ክፍለ ሀገሮች ተደርጎ ስለሚቆጠር የተለየ የፌደራል መንግስቱን እርዳታ አያገኙም። የፌደራሉ መንግስት ቁጥጥር በእጅጉ ስለሚቀንስ በተለይ በአንጻራዊነት የተማከለ የፌደራል ስርዓት ባላቸው ሀገራት ማለትም የህግ አውጭነት ሚና የፌደራሉ መንግስት የህግ ማስፈጸሙን ኃላፊነት ክፍለ ሀገሮች እንዲሰሩ በህገ መንግስታቸው ባስቀመጡት ሀገራት እንደ ኦስትሪያም፣ ጀርመንና ሩሲያ ባሉ ሀገራት ከማዕከላዊ መንግስቱ የዋና ከተማቸውን አጠቃላይ እንቅስቃሴ የሚፈልጉትን ህግ እያወጡ ተጽዕኖ ሊያደርጉባቸው ይችላሉ። የዋና ከተሞቹ አፈጣጠር በግዛት ወይም በስፋት ትንሽ ከሆነም የህዝብ ብዛት ከተማዋ መሸከም ከምትችለው በላይ ይሁንና ከጎረቤት ክፍለ ሀገራት ጋር ችግር ሊፈጠር ይችላል። ለምሳሌ የቤልጂየሟ ብራሰልስ የህዝብ ቁጥሯ ከመጠን አልፎ ጎረቤት ከሆነው ፍላንደርስ ክፍለ ሀገር ጋር የገባቸውን እሰጥ አገባም መታዘብ ይቻላል። በቀጣዩ ዝግጅታችን ዋና ከተሞች አስተዳደራቸው በአንዱ ክፍለ ሀገር ስልጣን ስር ወድቆ የሚተዳደሩበትን መንገድ በስፋት እንመለከታለን። የኢትዮጵያ ኬብል ቴሌቪዥኖች ነን። ቤተሰብ ይሁኑ። ሰብስክራይብ በማድረግ የደወል ምልክቱንም እንዲጫኑ እንጠይቃለን። አብራችሁን ስለነበራችሁ በእጅጉ እናመሰግናለን። ከኛ ጋር መስራት ለምትፈልጉ በኢትዮጵያ ኬብል 2@gmail.com ላይ ታገኙናላችሁ። ሳሂ ወራ አጥሞኝ ባላ ተጀመረ።